አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የፌስቡክ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ያው እንግዲህ አሁንም በድጋሚ መጥቻለሁ። ያው መደጋገም አልነበረብኝም፣ ግን ደጋገሙት እነሱ ራሳቸው። በቃ ተፋቱት፣ ልጁን ተፋቱት። እነ ወይዘሮ ኡስታዝ ሳዳ ወይዘሮ ሳዳት ከማልና ደረሶቿ ተፋቱት በቃ ልጁን። እናንተ መሳደብ እስካላቆማችሁ ሌላው እናንተ ላይ አፉ መክፈት አያቆምም እንዴ? እኛ እኮ ተነገራችሁ። በቃ እናንተ ትምህርታችሁን አስተምሩ። የወይዘሪት ደረሶች ምንድን ነው መሳደብ? ሌላውን ተሳዳቢ ናችሁ ምናምን ነገር ስትሉ ነበረ ምንሰማው። ዛሬ ግን በእያንዳንዱ ቦታ ላይ የምትሳደቡት እናንተ ናችሁ፣ የወይዘሮ ሳዳት ደረሶች ማለት ነው። በቃ ልጁን ተፋቱት። ይድረስ ለባባ ይስሐቅ፣ ይድረስ ለባባ ይስሐቅ፣ ይድረስ ለባባ። ምን ያርጋችሁ? በሚሰራው ስራ ላይ ስህተት ካለ ማለት ነው ስህተቱን በውስጥ ንገሩት። አይኑ ላይ ቀይ እያሰመራችሁ ምናምን ነገር እየለቀቃችሁ ማንን ልታስተምሩ ነው? ተፋቱት ልጁም በቃ ተፋቱት እንዴ። ያንንም መዘርጠጥ ያንንም መዘርጠጥ እኛ እያልን ያለነው እናንተ ጋር የተሻለ ትምህርት የተሻለ የማስተማር ዘይቤ ካለ አስተምራችሁ አሳዩን አሳዩን። ከነዛ ከምትሰድቧቸው ከምትተቿቸው ሙናፊቅ ናቸው ካፊር ናቸው ብላችሁ ከምትሰድቧቸው ኡስታዞች ወይም ደግሞ ሌሎች ሙስሊም ወንድሞች በሌላ መንገድ በሌላ ስራ የተሰማሩ በሚዲያው የተሰማሩ ሙስሊም ስለሆኑ ብቻ የእናንተ የጥቃት ሰለባ የሆኑ ወንድሞቻችንን ይህን አክል ከምታብጠለጥሏቸው ከነሱ ህዝቡ ከነሱ እንዲርቅ የተሻለ ትምህርት አስተምሩ። እንዲ አንተ ኡስታዝ ያሲን ኑሩን ካፊር ነው ስላልክ እኮ አይደለም አንተ እሱን ትቶ አንተ ጋር የሚመጣው። ከሱ የተሻለ ትምህርት ለማስተማር ሞክር። በምንድን ነው ወይ በመሳደብ የተጠመዳችሁት? አድርሱላት ለዛችሁ ለማነች ወይዘሮ ሳዳት ከማል ማለት ነው። ይቅርብሽ በቃ አስተምሪ ትምህርትሽን። የምቺ ከሆነ ያንቺ ትምህርት የተለየ ከሆነ ለአንቺ የተለየ ቁርሃን ከወረደልሽ ለአንቺ የተለየ አዲስ ከተጻፈልሽ ያንን አስተምሪ እና ሰዎችን ወደ ራስሽ አስተሳሰብ ወደ ራስሽ መስመር አምጪ። ከዛ ባለፈ ግን ሌሎችን ዳኢዎች ሌሎችን ኡስታዞች ሌሎችን ሙስሊም ወንድሞች ምናምን ነገር ካፊር ሙናፊቅ ምናምን ምናምን ስላልሽ ምንም የምታመጪው ለውጥ የለም። መሳደብ እስካላቆምሽ ሰዎች ላይ አይናቸው ላይ ቀይ ማስመር እስካላቆምሽ የአንቺም ስም ተነስቶ መብጠልጠሉ አያቆምም። ወይዘሮ ሳዳት ወይዘሮ ሳዳት እኔ እውነቴን ነው ምልሽ፣ አስተምሪን። ከአንቺ የአንቺ መንገድ ይሻላል፣ የሌላው መንገድ ይሻላል። ሌላው ነው በትክክል የሚያስተምረው ወይስ አንቺ ነሽ በትክክል የምታስተምሪው? በስራሽ ነው የሚታወቀው። ሰርተ አሳይ። የተሻለ ትምህርት አንተ ጋር ካለ የተሻለ እስልምናም በተሻለ መንገድ አንተ የምታስተምር ከሆነ ወይዘሮ ሳዳት ሰው ያንቺን ይከታተላል። እነዛ ላይ ቀይ በማስመር አሁን አንቺ ምን ቤት ነሽ? ኡስታዝ አቡ ሀይደርን ሙናፊቅ የምትይ አሁን አንቺ ማን ያምንሻል? ትላንትና እንዳሻቸው ሲጨፍሩብን ወንድ የሆነ ኡስታዝ ይምጣና ከኔ ጋር ይነጋገር ሲባል አንቺ ተደብቀሽ ነበረ። አለው ብሎ ጀግናው ኡስታዝ አቡ ሀይደር ወጣ። አንቺ ነሽ እንደ ኡስታዝ መሐመድ ኸድርን ለስንቶች ለሂዳያ ለማግኘት ሰበብ የሆኑ ኡስታዞችን ካፊር ብለሽ የምትሰይሚ? እኔ በዲኑ ምንም እውቀት የለኝም፣ ግን ያንተን ተንኮልና ስራ ያንቺን ተንኮልና ስራ የደረሶችሽን ተንኮልና ስራ ለማወቅ ዕልም አያስፈልግም። በጣም ባለጌ ነሽ፣ በጣም ማለት ነው። ለዲናቸው ሲሉ ለህዝባቸው ሲሉ ስንት መስዋዕትነት የከፈሉ ሰዎችን ጥፍራቸው የተነቀሉ በጋለ ብረት እስካሁንም ድረስ ያው ጀግንነትን ያው ከኮሚቴዎቻችን ተማሪ አንቺ ማነሽ ሳዳት ከማል በወያኔ ፈንድ በየዩኒቨርሲቲው እየዞርሽ ጸረ ኡስታዞቻችን ትምህርት እንደምታስተምሪ እናውቃለን። ጸረ ዳኢዎች ትምህርት እንደምታስተምሪ እናውቃለን። ያው ጀግኖች ግን ዛሬ ወረቀት መጥቶላቸው እነ ኡስታዝ አህመድዲን ጀበል ወረቀት መጥቶላቸው ፈርማችሁ ውጡ ተብለው አይ እኛ አላጠፋንም ላላጠፋነው ነገር ይቅርታ የሚጠይቅን ደብዳቤ ላንፈርምም ብለው ዛሬም ስቃይ ሳይበግራቸው ለዓላማቸው ለእውነት ታስረዋል። እነሱ ላይ እንኳን እኮ ስታብጠለጥያቸው አታፍሪም? እንዴት ነው አንቺን የምናከብርሽ ወይዘሮ ሳዳት? እንዴት ነው የምናከብርሽ?
በተግባር የተፈተኑ በተግባር ዋጋ እየከፈሉ ወንድሞቻችንን እየተቸሽ እየሰደብሽ እና እንደለመደብሽ በየዩኒቨርሲቲው እየዞርሽ ወየ በወያኔ ስፖንሰርነት ዳዋ በዳዋ ስም ጸረ ኡስታዞች ትምህርት ይሁን እንደዚህ ነው እሱ እንደዚህ ነው ዋቢ እንደዚህ ነው ምናም ይያልሽ አስተምሪ በየዩኒቨርሲቲው የምታሰራጩን ትምህርት እኮ እናቀዋለን። ማን ነው ስፖንሰርሽ? ወያኔ አይደለ እንዴ? በወያኔ እየተቆረጠ ገንዘብ ይወጣልሽ ነው በየትምህርት ቤቱ በየዩኒቨርሲቲው እየዞርሽ ጸረ ኡስታዞቻችን እንዴ? ያላህ ሱብሃነሁ ወተዓላ መንገድ ማሳየት ከፈለግሽ በራስሽ መንገድ አሳይ። በቃ በራስሽ መንገድ ቁርአኑ የሚናገረውን ሐዲስ የሚናገረውን እነዛ ያላስተላለፉት ከሆነ አንቺ አስተላልፊ። የነሱን ስም ሳጠቅሽ እነሱን ሳጠቅ ይድረስ ለባባ ይስሐቅ ምን ያርጋችሁ? ያ ህፃን ልጅ ምን ያርጋችሁ? ያ ህፃን ልጅ ምን ያርጋችሁ? ምድረ የወያኔ አሽቃባጫውን እናንተ ሰው ነኝ ብላችሁ ታወራላችሁ። አንድ ቀን እንኳን ወያኔ ስለሚያደርስብን ግፍ ያልተናገራችሁ፣ አንድ ቀን እንኳን ወያኔ ስለሚዘጋው መድረሳ ያልተናገራችሁ፣ አንድ ቀን እንኳን ወያኔ አህባሽን ኢትዮጵያውያን ሙስሊሞች ላይ አምጥቶ የጫነውን ያንን ግፍ ያልተናገራችሁ፣ ዋጋ እየከፈሉ ያሉ በተግባር እየተፈተኑ ያሉ ኡስታዞችን በማብጠልጠል ተጠምዳችኋል። አቡ አድርሱላት ለዛች ማነች ለማነች እቺ ወይዘሮ ሳዳትና ለደረሶቿ ማለት አትሳደቢ ገብተሽ። እኔ ነጭ ዱርዬ ሰድበሽ ምንም አታመጭም። በቃ የነጭ ዱርዬ አፍ መክፈቻ እንዳትሆኚ ማለት ነው። ስርዓትሽን ያዢ። እነሱማ እኮ ንቀውሻል፣ ለአንቺ መልስ አይሰጡሽም። ወይዘሮ ሳዳትና ደረሳዋ ማንም መልስ አይሰጥሽም ለአንቺ። የወያኔ አሽቃባጭ በወያኔ ገንዘብ ረ እንዴ የዞርሽ ጸረ ወያኔ የሆኑ ሰዎችን ህዝብ እንዲርቃቸው የምትሰብኪ፣ ጸረ ወያኔ የሆኑ ኡስታዞችን ህዝብ እንዲርቃቸው የምታደርጊ በወያኔ ገንዘብ ነው። እናቅሻለን ወይዘሮ ሳዳት እንዴ ምን ሆነሽ ነው አንቺ? በቃ ትምህርትሽን አስተምሪ፣ ሌሎችን አትንኪ።